تناسلن تكبراتشو يبريدو بيت سبوچ ناد ماچو چلتون يبريدو زينا وچنا سمما چوالن زينا منا سمما چون يبتوما سفانا تامرو گران يزاري تكم تاسران دكن ولتش عسراس دستامن تولت زينا وچن كما سمما تاچن بفيت عرست زينا وناس قدمالن يمكلاك عشو موش زرفا يسبعي مبتتسات ريپورتو يبارلما كوميتي شفان يفيغاس تري يدبلوماتو ملكتا يقفقريا واتا دراوي تريتو يبانكو على في مقدل اسرائيل غازا عملونا لذيش موقتا يزينا وچالون زرزرون نهو بأماراكليل بورالا لاي ميقنيو سراويت بهزبولاي كمي فتس موسباي مبتتسات بتاج اماري زرفو لكفتانيا مكون نوچوچ امري اميا قارا مونو تقل سوال يموتو يسراوي تابالات دموزم بجنرالو چون دمي وسر تتق سوال بأمار هزبولاي كفتانيا يسباي مبتتسات يفتس اميا ميقنيو اقزازو والتادروچ بتلايو كتموچ يمي فتس مواجو زرفوهوچ بوالتادر عزاجوچو بكتتا تزاز تستواجو يمي فتس موسيون بتلايو مغنزبنا يتلايو جيت آجيتوچنچ امرو يمي درقو زرفوهوش سلكوش سايكر لكفتانيا والتادر عزاجوچو تسبسبون دمي ستاوكوال يتلات هاگر والتادروچي مسل بتاكو تاترو باچو اكاوهوچ لاي بكو ماند پوستسم سلاماي سووچن كمقدل بتاج اماري بكتماوست بر اللاچو ويم ሀብቲን ራቹአልት የሚባሉ ግለሰቦችን በመለየት ጭምር በከፍተኛ ጫና አንዳንዶች ከባንክ ሳይቀር ገንዘብ ያወጡ ለነዚህ ወታደራዊ አዛዦች እንደሚሰጡና ከፍተኛ ዝርፊያ ላይ መሆናቸውም ታውቋል። ብዙ ወታደሮች የሞቱ ጓደኞቻቸው ደሞዝ ጭምር በነዚህ ጀነራሎች እንደሚወሰድ ውስጥ ውስጡን እንደሚያወሩና ቅሬታ እንደሚሰማቸው የገለጹ ወገኖች የሰራዊቱ ደሞዝ ከፋዮች በጥቅም ተስስር ከጀነራሎቹ ጋር የሞቱ ወታደሮችን ደሞዝ ዛሬም ድረስ የተከፈለ መሆኑን አየህ ቀደም ሲል ከዋት ጋር ይደረግ በነበረው ጦርነትም ተመሳሳይ እርምጃዎች ሲወሰዱ መቆየታቸውና አንዳንድ ወታደሮች ሞተዋል ተብሎ ሪፖርት የሚቀርበው ከተወሰነ ወራት በኋላ በስማቸው ደሞዝ ከተበላ በኋላ መሆኑን እነዚሁ ምንጮች ተክሰዋል። ይበንዲ እንዳለ በአማራ ክልል በተለይም በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ተቋማት ላይ አነጣጠረ ጥቃት ከመፈጸም አልፎ በተለምዶ የቆሎ ተማሪ የሚባሉት ያብነት ተማሪዎች ላይ የተወሰደ ያለው የግፍ ግድያ ፋኖ ጥይት እንዳይመታው ምታደርጉት እናንተ ናችሁ በሚል ሐሰተኛ ትርክት ሳቢያ የጥቃት ኢላማ በማድረግ ነሱን ካልጨረስን በስተቀር ይሄንን ጦርነት አናሸንፍም በሚል ወታደራዊ አዛዦቹ በጥላቻ የሰጡት ትዛዝ አካል መሆኑም እየተገለጸ ነው። በቅርቡ በደብረ ማርቆስ 12 የአብነት ተማሪዎች በአገዛዙ ወታደሮች በግፍ የተረሸኑ ሲሆን ከደብረ ኤልያስ ጀምሮ መነኮሳትን በመጨፍጨፍ ጥንታዊ ሃይማኖት ተቋማት ላይ ከባድ መሳሪያ በመተኮስ ጭምር ጥቃት ያደረሰ ያለው አገዛዝ በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ላይ የሚወስደው ጥቃት አካል መሆኑ ሲገለጽ የቆየ ሲሆን ከዚህ በተጨማሪ በተለይም የቆሎ ተማሪዎች ወይም ያብነት ተማሪዎች ላይ እየተወሰደ ያለው ጥቃት ግን ፋኖን ጥይት እንዳይበሳው አድርገዋል እነሱ ድግምተኞች ናቸው ጨርሷቸው የሚል ትዛዝ ተላልፎ እየተወሰደ ያለ የዘር ማጥፋት እርምጃ መሆኑን ተጠቅሷል። በአማራ ክልል ይህን እርምጃ ተከትሎ የሚወሰዱ ጥቃቶች እንዲቆሙ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ድምጿ እንድታሰማ ከዚህ ቀደም በተመሳሳይ በስልጤ ኦርቶዶክሳውያንን ለማፈናቀል ድግምት አድርገዋል በሚል የተወሰደው ጥቃትም በአገዛዙ በኩል ያለውን አመለካከት እንደሚያሳይ ጉዳዩን የሚከታተሉ ወገኖች ጭምር ገልጸዋል። ይበንዲ እንዳለ በአገዛዙ የተለያዩ ወታደራዊ ክፍሎች በኩል የሚደረግ የጦርነት ቅስቀሳ ተጠናክሮ ቀጥሏል። ዛሬ በህዝብ ላይ ጥቃት እየከፈተ ያለው የአገዛዙ መከላከያ ኃይል 116ኛ ሀገር መከላከያ ሰራዊት የምስረታ ቀን ለማክበር ዝግጅት እያደረገ መሆኑን የገለጸ ሲሆን የሰራዊቱን ተጋድሎና ጀግነት በሚዘክሩ በተለያዩ መርሃ ግብሮች ይከበራል በማለት ከወዲሁ አስታውቋል። በራስ ህዝብ ላይ የአገርን ዳር ድንበር ሊጠብቅ የሚገባውን ሰራዊት በማዝመት ሌላው ቀርቶ አየር ኃይልን በንጹሃን ላይ ጭፍጨፋ እንዲፈጽም የሚያደርገው አገዛዝ የትኛውንም ያገር ጥቅም እንደማያስከብር ተደጋግሞ ሲጠቀስ የቆየ ሲሆን ደቡብ ሱዳን ድንበር ገፍታ ሱዳን የኢትዮጵያን ለመሬት ተቆጣጥራ ዝምታ የመረጠው አገዛዝ የአገሪቱን መከላከያ ሰራዊት ለስልጣን ማስጠበቂያ የተጠቀመ መገኘቱ በተደጋጋሚ በወቀሳ ሲነሳ ቆይቷል። በአማራ ክልል በቅርቡ በደጋዳሞት በተወሰደ ዳግም ወታደራዊ እርምጃ በአገዛዙ ወታደሮች ላይ ከፍተኛ ጉዳት መድረሱን ጠቅሰን የዘገብን ሲሆን በአማራ ክልል በአገዛዙ ወታደሮች ላይ የተወሰዱ ያሉ ጥቃቶችን በመጠኑ የሚያሳዩ የቪዲዮ ማስረጃዎች አልፎ አልፎ ሲወጡ እንደነበር አይዘነጋም።
በኢትዮጵያ ውስጥ ካለፉት 3 ወራት ወዲህ በመቶዎችም የተቆጠሩ የአማራ ብሔር ተወላጆች በአማራ ክልልና በኦሮሚያ ክልሎች በመንግስት አጠቂ ኃይሎች መገደላቸውን በመቶዎች የተቆጠሩ መቁሰላቸውን በርካታ ሴቶች መደፈራቸውና 10 ሺዎችም ለስራት መዳረጋቸውን መረጃዎች መኖሩ ተገለጸ። መቀመጫውን በአሜሪካ ያደረገው በሰብአዊ መብት ተሟጋቹ አቶ ቴዎድሮስ ትርፌ የሚመራው የአማራ ማህበር በአሜሪካ ባወጣው ሪፖርትም ካለፈው ነሐሴ ወይም ከፈረንጆቹ ኦገስት 3 2023 እስካለፈው ጥቅምት ወይም ፈረንጆቹ ኦክቶበር 3 2023 ባሉ 3 ወራት ውስጥ የአብይ አህመድ ረጂም ኃይሎች ያላቸውን የመከላከያ ሰራዊቱ አባላትና በአንዳንድ አካባቢዎች በኦሮሞ ነጻ አውጪ ወታደሮች ወይም ኦላም በተካሄዱ ጥቃቶች በትንሹ 807 ሰላማዊ የአማራ ብሔር ተወላጆች በተለይ ሴቶች ህፃናትና አዛውንቶች መገደላቸውን ከ634 በላይ መቁሰላቸውን በአማራ ክልልና በኦሮሚያ ክልል ውስጥ በትንሹ 3 ሴቶች መደፈራቸውን የጾታ ትንኮሳ እንደገጠማቸው በሪፖርቱ ላይ ገልጿል። የአማራ ማህበር በአሜሪካ ከጥቃቱ ሰለባዎች ቤተሰቦች ከአገር ውስጥና ከዓለም አቀፍ የሰብአዊ መብት ድርጅቶች አገኘውት ባለው መረጃ የፋኖ ታጣቂዎችም ደግፋቸዋል፣ የፋኖ አባል ናቸው፣ የጦር መሳሪያ ደብቃቸዋል የተባሉ በአስር ሺዎች የተቆጠሩ የአማራ ብሔር ተወላጆች በመዲናይቱ አዲስ አበባን ጨምሮ በተለያዩ አካባቢዎች ለአስከፊ እስራትና የሰብአዊ መብት ጥሰትም ተዳርገዋል ብሏል። በአሁን ወቅት በአማራ ክልል የሚካሄደው ግጭትን የሰብአዊ መብት ጥሰትን ይፋም እንዳይደረግ ለማድረግ የኢንተርኔትና የኮሙኒኬሽን አገልግሎት መቋረጡን የገለጸው የአማራ ማህበር በአሜሪካ በአማራ ክልል የሚገኙት ግዙፍ ንብረቶች በመከላከያ ሰራዊቱ በኦነግና በኦሮሚያ ልዩ ኃይሎች መውደማቸውን ጠቅሷል። በመንግስት ባለስልጣናትና በአጋሮቻቸው አማካኝነት በአማራ ብሔር ተወላጆች ላይ የሚካሄደው ብሔር ተኮር ጥቃትና ማግለሎች መቀጠሉን የገለጸው ሪፖርቱ የሰብአዊ መብት ጥሰቱ በዓለም አቀፍ የሰብአዊ ወንጀሎች እና ዓለም አቀፍ ወንጀላዎች የሚያስጠይቁ ናቸው ሲል በሪፖርቱ ላይ ጠቅሷል። በህገ ወጥ መንገድ ያለመከሰስ መብታቸው ሳይነሳ የታሰሩና የተደበደቡትን የምክር ቤት አባላትና አቶ ክርስቲያን ታደለን ጨምሮ በሺ የሚቆጠሩ ዜጎች በግፍ የታሰሩበት አዋሽ አርባን ጎበኘን ያለው የፓርላማው ኮሚቴ ሰብአዊ መብታቸው ተጠብቋል አለ። በአብይ አህመድ አገዛዝ አስቸኳይ ጊዜ አዋጅ ሽፋን የአማራ ብሔር ተወላጅነታቸው እንደ ወንጀል ተቆጥሮ የምክር ቤት አባል የሆኑት አቶ ክርስቲያን ታደለ የአዲስ አበባ ምክር ቤት አባልና በከተማ ውስጥ በአማራ ብሔር ተወላጆች ላይ ያነጣጠረው የእስር ዘመቻ እንዲቆም የጠየቁት ዶክተር ካሳ ተሻገር የአማራ ክልል ምክር ቤት አባልና የገዢው ብልጽግና ፓርቲ ከፍተኛ አመራር የነበሩት አቶ ሀያንስ በኋላውን ጨምሮ በሺ የሚቆጠሩ በማነታቸው ሳቢያ ታስረው በሚሰቃዩበት አዋሽ አርባ እስር ቤት ጉብኝት አደረግኩ ያለው የአስቸኳይ ጊዜ አዋጁን ተከትሎ እቆጣጠራለሁ ያለው ኮሚቴ ሰብአዊ አያያዛቸው በጥሩ ሁኔታ ላይ ይገኛል ሲል ዛሬም የአገዛዙን ግፍ ለመሸፈን ሞክሯል። በአስቸኳይ ጊዜ አዋጅ በቁጥጥር ስር ውለው በአዋሽ አርባ የሚገኙ ተጠርጣሪዎች የሰብአዊ መብት አያያዛቸው በጥሩ ሁኔታ ላይ ነው ሲል ይኸው የአስቸኳይ ጊዜ አዋጅ መርማሪ ቦርድ ለአገዛዙ መገናኛ ብዙሀን የገለጸ ሲሆን በምልከታቸውም የተጠርጣሪዎቹ ሰብአዊ መብት አያያዝ በጥሩ ሁኔታ ላይ ይገኛል በማለት የሚፈጸመውን ግፍ ለመሸፋፈን ሞክሯል። አቶ ያንስ በኋላው አቶ ክርስቲያን ታደለ የተፈጸመባቸውን ድብደባ ተከትሎ አዋሽ አርባም ከሄዱ በኋላ ወደ አዲስ አበባ ተመልሰው መጥተው ሕክምና አግኝተው ወደ አዋሽ አርባ መመለሳቸው አስቀድሞ የተገለጸ ሲሆን የባልደራስ እውነተኛ ዲሞክራሲ ፓርቲ አባል የሆነ አንድ ወጣትም በተመሳሳይ በአዋሽ አርባ የተፈጸመበትን ድብደባ ተከትሎ በቀይ መስቀል አማካኝነት አዲስ አበባ ውስጥ ሕክምና እንዲያገኝ ተደርጎ በአሁኑ ወቅት በፌዴራል ፖሊስ እስር ላይ የሚገኝ ቢሆንም ዛሬም ፍርድ ቤት አለመቅረቡ ፓርቲው በቅርቡ ማስታወቁ አይዘነጋም። የአስቸኳይ ጊዜ አዋጅ መርማሪ ቦርድ በሚል የአብይ አህመድ አገዛዝ በበላይነት የተቆጣጠረው ፓርላማ አቋቋምኩት ያለው ኮሚቴ ምክትል ሰብሳቢ ዶክተር ነጃት ግርማ በአዋሽ አርባ የሚገኙ ተጠርጣሪዎችን የሰብአዊ መብት አያያዝ ተዘዋውረን ተመልክተን አነጋግረናቸዋል። ከተጠርጣሪዎቹ ጋር ባደረጉት ውይይትም በቆይታቸው ምንም አይነት ሰብአዊ ጥሰት አልደረሰባቸውም ሲሉ ገልጸውልናል ሲሉ ያገዛዙን ወንጀል ሸፍነዋል። አዋሽ አርባን ጨምሮ በተለያዩ ማጎሪያ ጣቢያዎች ውስጥ በአዲስ አበባ ዙሪያ ጨምሮ በግፍ እስር ላይ የሚገኙ ዜጎች በተለይም በማንነታቸው ሳቢያ በአስር ሺህ የሚቆጠሩ እስረኞች በአስቸጋሪ ሁኔታ ላይ መሆናቸውን፣ በአንዳንድ እስር ቤቶች የሚፈጸመው ግፍ እስረኞቹ በቂ ምግብ እንዳያገኙ በማድረግ ድብደባ በመፈጸም በተስቦና ኮሌራ ጭምር ሕይወታቸው እንዲያልፍ በማድረግ ከፍተኛ የሰብአዊ መብት ጥሰት እየተፈጸመ መሆኑ ተደጋግሞ ሲጠቀስ መቆየቱ አይዘነጋም። በፓርላማ
قاقامو ياسچكو يجزيواج تكو تاتاري كوميتي تبالو ياقزازون ونجل لمشفن يتكو قاقامو منو سيقلل سيكو يسيون كزيك ادن بامارا بيرتو اللاجوش لاي بدو كلل تيبو لاي يتفتس امو ماننك تكور تكات ببلاي نت سياستبا برين برقل سب كوميتيون بليك امبرنت اندمي مراو يو قل سب بارلا ماوستونو بتدقا قامي يارام دايشو بنبرو قاقامو چمر سرامارا املكا كتيا لو اندنبر بوك اسامن نساتو ايزنقام ناتو كريستيان تادلك اواشاربا يتفتسم باچو يلون قف مسالة تادرقو يرهاب عدماس كمادرق مدرساتشون كسربيت باقربوت ريت اقسان مزقباتشنا ايزنقام بلاس بيغاس بليتل ايتوبيا سميت سيامو منقد بمجو ماكسانيو يمرق عال كوميتي وزيجي جيتون ماتن عقاقوننا هبرت سبو بسفراو تغينتو بالون بدمك اتنديا كبرت الرئي كربوال بيتوبيا كوميتي لاس بيغاس سر يليتل ايتوبيا منقد مرق عبال زيجي جيتن عقاقسيون بكتما وساني عقينيونا يليتل ايتوبيا منقد مرق عبالنا يمنقدو ملكت مساك السنة سراتن بتملكتا كوميتي وميادرقاتشون زيجي جيتوج اتناكرو مكتلونا هبرت سبو بسفراو تغينتو يغارا ጥራይ ሆነውን የመንገድ ምረቃ በድምቀት እንዲያከብር ጥሪ ቀርቧል አቶ ግርማ ዘይድ በኢትዮጵያ ኮሚኒቲ ላስ ቬጋስ ስር የተቋቋመው ኤሊት ኢትዮጵያ የምረቃ ባል አስተባባሪ ኖስ ኮሚቴ ሰብሳቢ ጥሪውን አቅርቧል አሁን መስበር ላይ አግኝተን ካቶ ግርማ ዘይድ ተጨማሪ ማብራሪያ አግኝተናል ተናስተልኝ አቶ ግርማ እንኳን በድጋሚ ተገናኘን ተናስተልኝ አቶ አፍታሙ ድልስ ሰጠኝ እንደተለመደው ከፍ ያለ አክብሮታልኝ እግዚአብሔር ከልብ አመሰግናለሁ እንግዲህ አቶ ግርማ ያው በህብረተሰብ ውስጥ ይታወቃሉ ዲያስፖራ ኢንተርናሽናል ኮንሰልታንት ዳይሬክተር ኖት በዚህ በሊትል ኢትዮጵያ የመንገድ ምረቃ ስነ ስርዓት ላይ እንግዲህ ዝግጅታችንን ጨርሳችኋል ይላችሁ ነው ኦክቶበር 24 የፊታችን ማክሰኞ እንግዲህ ከጧት ጀምሮ እስከ ምሽት ድረስ ያሉት ፕሮግራሞች ዝግጅት ምን ይመስላል ለህብረተሰቡ በዚህ አጋጣሚ የምታቀርቡት ጥሪስ ምንድነው ጀርስትልኝ አቶ አፍታሙ አንደኛ ነገር በእግዚአብሔር ተአምር ለውጣውረት ተብሎ እዚህ ደርሰናል ተፈቅዷል ፕሮክላሜሽን ሰባቱም ኮሚሽነሮች ፈርመው በኦክቶበር 24 ይሰጡናል ሁለተኛው ደግሞ አራት ሳይኖች መንገድ ሳይኖች ይሰቀላሉ ሰኞ ማክሰኞ ደግሞ አምስተኛው መቀስ ተቆርጦ ዛው ዲኬተርና ፍላሚንጎ ላይ ባለው አንድ 10 ፊት ሜል ሃውልት ሰርተን ዌልካም ቱ ሊትል ኢትዮጵያ ቢባለው ባለስልጣኖች ባሉበት ኮሚሽነሮች ፖሊስ ቺፉ በሚገርማቸው ደግሞ የፖሊስ department band inoral ye americanen bandira ethiopianen bandira band lay twat nosu እነሱን ካከበርን በኋላ ደግሞ ከሰዓት በነጻ ክላርክ ሃይስኩል የሚባለው ሰጠውን በእግር ኳስ ሜዳው ውስጥ በደመቀ በዓል ይከበራል ይሄ ደግሞ ትልቅ ታሪክ ነው መንገድ አይደለም ዲስትሪክት ማለት ወረዳ ነው ያስፈቀድነው በአሜሪካን ሀገር ወረዳ ተብሎ ኢትዮጵያ ለቲል ኢትዮጵያ የሚባል የለም ለኛ ለላስ ቬጋስ ነዋሪዎች በጣም ትልቅ ድል ነው ለልጆቻችን የሚተርፍ ከዛም አልፎ ተርፎ ደግሞ እንደዚሁ ለዚሁ በዓል በማክበር ማታ አራት ይደረጋል ሰርቪያን ቸርች ከማታ 9 ፒኤም እስከ 3 ኤም ድረስ ይሄ ነው የሚመስለው በእውነቱ ባለስልጣኖች ሁለት ዓመት ከኛ ጋር አብረው ሰርተው አይዟችሁ ብለው የመጀመሪያ አገር እንደሆነች ለማስታወቅ ፈልጋለሁ አቶ አብታሙ ከመቶ ሀያ ሀገር ያሉ እዚህ ላስ ቬጋስ ሰዎች አሉ ነዋሪዎች ኢትዮጵያ የመጀመሪያ አገር ነች ስትጠራ ይሄ ለሁላችን ትልቅ ትልቅ ክብርና ትልቅ መኩሪያችን ነው ከልብ አመሰግናለሁ እንግዲህ ከሁሉም የህብረተሰብ ወኪሎች ከተለያዩ የሃይማኖት ተቋማት ሁሉ እንዲገኙ ጥሪውን በዛም እንዲተላለፍ የተደረገበት ሂደት አለ ከህዝቡ ምን ትጠብቃላችሁ ከህዝቡ ምን ጠብቀው ድጋፍ እንኳን ደስ ያላችሁ ሲባል ለእኛ ለኮሚቴው ሳይሆን ኢትዮጵያ ኢንግሪመንት ሴንተር ሳይሆን ይሄ የሁላችም ነው እና ከህዝቡ የምጠብቀው ሁለት ዓመት በተለይ ላስት ሁለት ዓመት በጣም ፈክተናል አመመን ደከመን ሳንል ቅዳሜ ቅዳሜ እየተገናኘን እዚህ ደርሰናል እንግዲህ በእኔ በኩል እዚህ ድረስ አድርሼ ለህዝቤ ምለው ምንድን ነው ተሳተፉ ይሄንን ትልቅ ብስራት ትልቅ ድንቅ ትልቅ በእንግሊዘኛ ሂስቶሪክ የሆነ አይኮኒክ የሆነ የመጀመሪያ በኔቫዳ ታሪክ ውስጥ ታይቶ ተሰምቶ ማይታወቅ እነ ቻይና ታሁን እነ ኮሪያ
ሁኔታውን እንኳን በስም እንጂ በልምድ እንጂ እንደኛ ፕሮክላሜሽን እንደሌላቸው እያወቃችሁ ይሄንን ትልቅ ድል አብራችሁ ተካፈሉን ለምናለውኝ በጥሞና ከልብ አመሰግናለሁ አቶ ግርማ ዘይድ እኛም በዚህ አጋጣሚ እንግዲህ የሊትል ኢትዮጵያ የመንገድ ምረቃ በዓል ላይ ሁሉም ተገኝቶ የበኩሉን አስተዋጽኦ እንዲያደርግ ጥሪና ጠርባለን አመሰግናለሁ መልካም ጊዜ ሁሉ እግዚአብሔር ይስጥልኝ አቶ አብታም የብር ሬዲዮ ኩታይ መረጃ ምንጭ ነው ኢትዮጵያ በቀጣዮቹ 210 ዓመታት በዓለም ኢኮኖሚና የዲሞክራሲ ስርዓት ዙሪያ ወሳኝ ሚና ከሚጫወቱ አገራት መካከል እንደምትካተት አንድ መራባያ ዲፕሎማት አስተያየታቸውን ሰጡ። አስተያየታቸውም ብርቱ ተቃውሞና ድጋፍም አስተናገደ። በኢትዮጵያ አዲሱ የአሜሪካ አምባሳደር ሆነው በቅርቡ የተሾሙት ኤርቪን ማሲንጋ በአፍሪካ አህጉር በተለይ በኢትዮጵያ ጉዳይ በሰጡት አስተያየት በመጪው 30 ወይም 50 ዓመታት የአፍሪካ አህጉር በዓለም ኢኮኖሚ ላይ ጉልህ ሚና ተጫዋችም እንደሚሆን ልዩነቶችም ኩራትም የሚሆኑበትም ወደብ የዲሞክራሲና የጠንካራ ተቋማትም መገኛ እንደምትሆን አውቃለሁም ብለዋል። የአመራር ወይም ሊደርሺፕን ታሪኮችን በተመለከተ አምባሳደር ኤርቬን ማሲንጋም በሰጡት አስተያየት በአፍሪካ ሀገር ውስጥ ብቁ የሆኑ አመራሮችም እንደሚፈልቁ ጠቅሰው በእነዚህ ሁሉ ዘርፎችም ኢትዮጵያ ግዙፍ መሪ እንደምትሆን አውቃለሁ በማለት ለኢትዮጵያና ለልጆቿ ያላቸው ልዩ አክብሮትና ምኞታቸውን በአዲስ አበባ የሚገኘው የአሜሪካ ኤምባሲ በማህበራዊ ትስስር ገጹ ላይ አጋርቷል። ይበዚህ እንዳለ ባለፈው ጥቅምት ወይም በፈረንጆቹ ኦክቶበር 3 2023 በኢትዮጵያ የአሜሪካ አምባሳደር ሆነው ስራቸውን በኦፊሴል የጀመሩት ኤርቬን ጆሴ ማሲንጋ በኢትዮጵያ የአፍሪካ ቁንጮ ተሆናለች አስተያየታቸው ዙሪያ አንዳንድ ወገኖችም ነባራይና እውነታውን ያላገናዘበ የለበጣና የማይመስል ሽንገላ ነው ሲሉ ለማውቀም ተችሏል። በደቡብ ወሎ ስሪንቃ ላይ የአብያ መዳገዛዝ መከላከያ ጀነራሎች የባንክ ስራ አስኪያጁን ጨምሮ ጠባቂዎች መግደላቸው ተገለጸ። የአብያ መዳገዛዝ በአማራ ህዝብ ላይ ከፈተው ንግግር ጦርነት ተከትሎ በተለይም በደቡብ ወሎ አካባቢዎች የባንክ አገልግሎቶች ጭምር እንዲቀዛቀዙ ባንዳንድ አካባቢዎች ባንክ አገልግሎት እንዲቋረጥ ጭምር በኮማንድ ፖስት ስር ውሳኔ ሲሰጥ የቆየ ቢሆንም በትላንትናው ዕለት በደቡብ ወሎ ስሪንቃ ላይ ወጣቱን የባንክ ስራ አስኪያጅ ጨምሮ የባንኩን ጠባቂዎች የአገዛዙ ጀነራሎች አገልግሎት ተጠቃሚ መስለው ገብተው ካነጋገሩ በኋላ ገለው እንደጣሏቸው ተገለጸ። አለበ ባየ የሚባለው በቅርብ የሚያውቀውና ከአንደኛ እስከ ስድስተኛ ክፍል አብሮት የተማረ አብሮ አደጉ የባንክ ስራ አስኪያጅ በአገዛዙ ጀነራሎች በትላንትናው ዕለት መገደላቸው ጋስተኛ ሙልጌታን ብርብር አብሮ አደጉ የሆነውን ደሳለኝ ቢራራን ጠቅሶ አለበ ባየ ከአንደኛ እስከ ስድስተኛ ክፍል አብሮኝ የተማረ አብሮ አደገ ነው ከልጅነት እስከ ዕውቀት ሲበዛ ቁጥብ ጨዋና አስተዋይ ነው በትምህርቱ እጅግ ጎበዝና ከልዩ ትምህርት ቤቶች ጋር ሲደረግ በነበረ የትምህርት ውድድር ትምህርት ቤታችን ሁሌም አንደኛ እንዲወጣ ሲያደርግ የነበረ የፖለቲካ አመለካከትም ሆነ የትኛውም የፖለቲካ ፓርቲ ደጋፊ ባይሆንም በትላንትናው ዕለት ባገዛዙ ጀነራሎች ተገልሏል በማለት መረጃውን ይፋ አድርጓል። ትምህርቱን ከጨረሰ በኋላ አለበ ባየ የባንክ ሰራተኛ ሆኖ መቆየቱና እስከመጨረሻም ደቂቃ ድረስ ከወልዲያ በ12 ኪሎ ሜትር ርቀት ላይ በመትገኘው ስሪንቃ ከተማ የኢትዮጵያ ንግድ ባንክ ቅርንጫፍ ማናጀር ሆኖ ሲያገለግል የቆየ ቢሆንም ትላንትና ያብያ መዳገዛዝ ጠባቂ ጀነራል ተብዮች ወደ ባንኩ ለአገልግሎት ከገቡ በኋላ በተገቢው ፕሮቶኮል ተቀብሎ በስራ አስኪያጅ ቢሮ አስተናግዷቸዋል። በመጨረሻ ግን አለበን ከነጥበቃ ሰራተኞቹ ገድለው አውራ ጎዳና ላይ ጥለውታል በማለት የተፈጸመውን ግፍ አጋልጧል። በጥበቃ ስራ ላይ የነበሩት አባላትም መገደላቸውን የጠቀሰው ጋዜጠኛው አለበ በህይወት ዘመኑ የትኛውም ፖለቲካ ደጋፊና ተቃዋሚ ሆኖ አያውቅም የተዘናጋውም ለዚህ ነበር ማን ነው የሚተርፈው አማራ በማለት በአማራ ህዝብ ላይ ተከፈተውን ማነት ተኮር ጥቃት ደረጃ የት እንደደረሰ ለማሳየት ሞክሯል። ወታደራዊ ጀነራሎቹ ባንክ ጭምር የሚዘርፍ ቡድን ከሰራዊቱ ውስጥ ማደራጀታቸውና ከዚህ ቀደም በደብረ ማርቆስ ሁለት የግል ባንኮች መዝረፋቸውን ጠቅሰን መዘገባችን አይዘነጋም። በትላንትናው ዕለት በአዲስ አበባ በህዝቡ መሐከል እንዲያልፉ የተደረጉት የሚሳኤል ጥይቶች ከኤርትራ ጋር ጦርነቱ ስለንገባ ነው የሚል ጥያቄ ህዝቡ ውስጥ ማስነሳታቸው ተገለጸ። የአብያ መዳገዛ ሰሞኑን በተከታታይ ወደብን በተመለከተ ሲያደርጋቸው የነበሩ ገለጻዎች በተጨማሪ በትላንትናው ዕለት የተለያዩ የሚሳኤል ጥይቶችን የተሸከሙ ወታደራዊ ተሽከርካሪዎች በአዲስ አበባ ከተማ እንዲያልፉ ማድረጉን ተከትሎ ህዝቡ ላይ ፍርሃት ለመፍጠርና ተጨማሪ ጦርነት ይነሳል የሚል ስጋት እየተነሳ መሆኑ ታውቋል።
በተለያዩ ቦታዎች ህዝቡ ከኤርትራ ጋር ጦርነት ሊንገጥም ነው ኢትዮጵያ ከባድ መሳሪያ መታጠቋን ለማሳየት እየሞከረች ነው የሚሉ ሲሆኑ አንዳንዶች በአማራ ክልል የሚደረገው ያገዛዙ ጦርነት ሽንፈት ስላስከተረበት የአማራ ህዝብን በከባድ መሳሪያ ሊጨርስ ነው የሚል ስጋትም አብረው ማንሳታቸው ታውቋል። ሰሞኑን ከውጭ ጉዳይ የሚወጡ መረጃዎች በተለይም አብይ አህመድ ወደብን አስታኮ የሰጠውን ገለጻና ገለጻውም አስቀድሞ መረጃ የነበራቸው ቢሆንም በይፋ በአገዛዙ በተቆጣጠራቸው መገናኛ ብዙሃን ይፋ መደረጉን ተከትሎ የተለያዩ ሀገራት መንግስታት በተለይም ምዕራባውያን ተደጋጋሚ ጥያቄ ለውጭ ጉዳይ ሲያቀርቡ የነበረ ቢሆንም እስካሁን በቂ ምላሽ እንዳልተሰጣቸው እነዚሁ ምንጮች ገልጸዋል። በትላንትና ሁለት በደርግ ጊዜ ሲደረግ እንደነበረውና መስከረም ሁለት የአብዮት በዓት ላይ አልፎ አልፎ ሲታዩ የነበረው የሚሳይል ጥይቶች በከተማ በወታደራዊ ተሽከርካሪዎች በልዩ ልዩ ቦታዎች እንዲያልፉ የተደረገበት እንቅስቃሴ ለኤርትራ መንግስት መልእክት ለመስጠት ነው፣ ከኤርትራ ጋር ጦርነት ለመግባት ዝግጅት ተጠናቋል የሚለው አንዳንዶችም አስተያየታቸውን ሲሰጡ ተስተውሏል። የአብይ አህመድ አገዛዝ በህገወጥ መንገድ በአማራ ህዝብ ላይ ከፈተውን ጦርነት ተከትሎ ከአገሪቱ የተለያዩ አቅጣጫዎች ያሰማራቸው ወታደሮች አማካኝነት የአማራ ህዝብን ባሰበው ልክ መጨፍለቅ አለመቻሉን ተከትሎ በተለያዩ ከባድ መሳሪያዎች በተለይም አየር ኃይልን ጭምር በመጠቀም በድሮን በተደጋጋሚ ሰላማዊ ሰዎችን እየጨረሰ የሚገኝ ሲሆን ስርዓት አልባ የሆነው የወራሪው ኃይል ወታደሮች በህዝቡ ላይ የሚያደርሱትን ጥቃት ተከትሎ በተለያዩ ፋኖ አደረጃጀቶች ራሳቸውን ለመከላከል የሚደረገው እንቅስቃሴ የጠነከረ መምጣቱ በአገዛዙ ላይ ተጨማሪ ፍርሃት እንደፈጠረም ታውቋል። ሰሞኑን በተለያዩ የመከላከያ አደረጃጀቶች ውስጥ የመከላከያን አቅም የማሳየት እንቅስቃሴ አንዳንዶች ከኤርትራ ጋር ያለው ቀጣይ ወታደራዊ ግጭት አይቀርም የሚል ግምት ሲያሳድር፣ በሌላ በኩል በአማራ ክልል እየሆነ ያለው ወታደራዊ ጥቃት በአገዛዙ ላይ ሽንፈት እያስከተለበት በመምጣቱ ተጨማሪ አቅም እንዳለው ለማሳየት የወጠነው እርምጃ መሆኑም እየተገለጸ ነው። ጠቅላይ ሚኒስትሩ ከዚህ ቀደም የተናገራቸውን ነገሮች ጥፋት ቢያስከትልም ሲያደርጋቸው መቆየቱን የሚያነሱ ወገኖች ሂደቱን በጥንቃቄ ማየት እንደሚገባ ደጋግመው ሲጠቅሱ ቆይተዋል። ይህ እንዲህ እንዳለ የኤርትራ መንግስት ምላሽን ተከትሎ ጅቡቲና ሶማሊያም አቋማቸውን ይፋ ያደረጉ ሲሆን ሶማሊያ የወደብ ጉዳይ ለድርድር እንደማይቀርብ ጅቡቲም የኤርትራ ሉዓላዊነት ጉዳይን ጭምር ጠቀስ በማድረግ ተቃውሞዋን ገልጻለች። የወደብ ጉዳይ በሰላማዊ ድርድርና ንግግር እንጂ በአገር ውስጥ ህዝብ ላይ ጦርነት የከፈተው አገዛዝ በወደብ ስም ስልጣኑን ሊያስቀጥል የሚችልበት ተጨማሪ ጦርነት ሊፈቀድለት አይገባም የሚሉ አስተያየቶችም ተከትለው መቅረባቸው አይዘነጋም። በኢትዮጵያ ለሚገኙ ስደተኞች የሚቀርበው ድጋፍ እየቀነሰ ባለበት ወቅትም የጥገኝነት ጠያቂዎች ቁጥር በከፍተኛ መጠን መጨመሩ አሳሳቢ መሆኑን የስደተኞች ተመላሽ አገልግሎት አስታወቀ። የስደተኞችና ተመላሽ አገልግሎት ዋና ዳይሬክተር ወይዘሮም ጠይባ ሐሰን ከሪፖርተር ጋር ባደረጉት ቆይታም በሶማሊላንድ በተከሰተ ግጭት በቅርቡ ከመቶ ሺህ በላይ ስደተኞች ወደ ኢትዮጵያ ፈልሰው ገብተዋል፣ የስደተኞችን መሰረታዊ ፍላጎትም ማስተናገድም ቀላል አልሆነም ብለዋል። ሳይ በሱዳን እየተካሄደ ባለው ጦርነትም ከመቶ ሺህ በላይ ስደተኞችን ወደ ኢትዮጵያ በመፈልሳቸውና ከፍተኛ ጫና በመፍጠሩም ለጋሽ አገራትም የድጋፋቸው መጠን እንዲጨምሩም ጥያቄ እንደቀረበላቸው ኃላፊዋም ተናግረዋል። ኢትዮጵያ በአሁኑ ወቅት በአጠቃላይ ከአንድ ሚሊዮን በላይ ስደተኞችን ጥገኝነትም ጥያቄዎችን ተቀብላም ሰብአዊና መሰረታዊ አገልግሎቶች ባሟላበትም ሁኔታም እያስተናገደች መሆኑ የተገለጸ ሲሆን ለስደተኞችም በተለያዩ ክልሎች ውስጥ በሚገኙ 7 ማስተባበሪያ ጽህፈት ቤቶችም ስር ባሉ 26 የስደተኞች መጠለያ ካምፖች ውስጥም ተጠለው እንደሚገኙ ዋና ኃላፊዋም ተናግረዋል። በዓለም ላይ የሰብአዊ ቀውሶችም በመከሰታቸው ምክንያትም ከ70 በመቶ በላይ የሚሆነው የምግብ እርዳታም ሲያቀርብ የነበረው የአሜሪካው የእርዳታም ተራድኦ ድርጅት ወይም ዩኤስኤድም እጥረትም ስለገጠመው ስርጭቱም ላለፉት 6 ወራትም ተቋርጦ መቆየቱ የሚታወስ ሲሆን በአሁኑ ወቅትም የአሰራር ሂደቱን እንዲቀይር በመፈለጉም በስደተኞችና ተመላሾች አገልግሎትም ይከናወን የነበረው ስርጭትም እንዲቆምና በአዲስ አሰራርም ከሌሎችም ተቋማት ጋር ለመስራትም ስምምነት መደረሱን ዳይሬክተሯም ገልጸዋል። የምግብ እርዳታም ስርጭቱ ለምን እንደተቋረጠም ከጋዜጠኞች ለቀረበላቸው ጥያቄ የአሜሪካ ዓለም አቀፍ ተራድኦ ድርጅትም የምግብ እርዳታ ስርጭቱን በጥርጣሬ ሲመለከተው ነበረም ያሉት ወይዘሮ ጠይባ ነገር ግን ድርጅቱ ተፈጸሙ ያላቸውን ዝርፊያዎችና አንዳንድ ችግሮችን መንግስት ሙሉ በሙሉ ባይቀበላቸውም የማስተዳደር ጉድለትና ስርቆትን ጨምሮ አንዳንድ ብልሹ አሰራሮች ተከስተው እንደነበረም ሳሸሽጉም ተናግረዋል። ችግሩም ዓለም አቀፋዊ በማንኛውም አገር ሊያጋጥም የሚችል ነው ሲሉም ምላሻቸውን ሰጥተዋል። ድርጅቱም እንደሚባለው ሳይሆን እኛ እንደምንለው በስርጭቱ ወቅትም የተከሰቱ ጥቃቅን ችግሮች ሲሆኑም ችግሩን ለማስተካከል እርምጃዎች ተወስደዋል ሲሉም ወይዘሮ ጣይባም ተናግረዋል።
زندرو سنده اکسپورت نادرگالن بمیل به آرسواد دروچلای کفتنی اچ آنا یه تدرگمونو تگل سوال سنده که اوچ آگرات به کنتروباند مگبات جمرال. یا بیام داگزاز به اگری تو یه تکتل بالو پولیسی سابیا سنده اکسپورت نادرگالن بمیل ارمجا با اگری تو ستراب نادرک یه تصفافا بالو بتونی تاوست یرداتا سنده اوچنچ امر بمزرف اسفچ تو وده سومالی نا کینه املا کن تکتلو علماک فراری درجتوچ ارداتا ماکوارتا چو ساسا سبو زندروم سنده اکسپورت نادرگالن بمیل به آرسواد دروچلای کفتنی اچ آنا یه تفصممونو تاوکوال برو میکلل چمرو بتلایو اکاویچ سنده اندی امرتو گرداجی طالباچو آرسواد درو چمرتو تن مرتو ریتی نیوم گوی اکمام تاتا چو فید بمنگس لتکو اکوام تکو ام اندی اسر کبو یه کوتا گرداجی طالباچو سیون کادریوچ کوتا چو اندی اسفر سمو چانا سلال لباچو بارسواد درو چلای تمساس های چانا ماسفراران نازا چا یه تکاید مونو تاوکوال نسوحان یه تچفه چفون بیون سنده اکسپورت نادر گالن نسوحان یه تچفه چفون بیون کساسو چاچن یه چوهو سنده اکسپورت کمادرگ انم ملسم بمالت نسوحان یه تچفه چفو چگن انتکلالن لاسکرین اچو تلاهونا لیالو ابی یامد کفتن یا کتانا تک آمو سیکت تلبتی نبرا بیونم زندروم تمساسای ارمجال مادرگ بکفتن یا درجای یتن کسا کسی گنیال کزی کدم اکسپورتی تدرگی تبالو سنده به ایتو پیالم مگی پروگرام نا یا امریکا ترادو درجی توی سید بطورنتو نا بتلایو چی گروچ لطفن آکل وگنو چی ستو اچی نبرو ارداتاو چی مکاکل یا تفز اما زرفیان مسر تادرگو بمونو برداتا یمتاو سنده تفجتو لسو مالی نا لکینه اکسپورت مدرگو የተገለጸ ሲሆን የርዳታ ተቋሙ ለኢትዮጵያ የሚሰጡትን እርዳታ አቋርጠው በቅርቡ ለስደተኞች ብቻ ይውላል የተባለ እርዳታ ፈቃድ መስጠታቸውና በየደረጃው ሌላውን በተመለከተ ገና ምክክር ላይ መሆናቸው አይዘነጋም። በአርሶ አደሮች ላይ ባለፈው አመትም ተመሳሳይ ተጽኖ በማድረግ ወደ ኤክስፖርት ሚላክስ በአካባቢው ላሉ የመንግስት መዋቅር እንዲያስረክቡና በጫና መንግስት እንዲሆን ሰብስቦ ኤክስፖርት እንዲያደርግ ያለበትን የውጭ ምንዛሪ እጥረት ለመቅረፍ በአገር ውስጥ የስንዴ ፍላጎት ሳይሟላ እየወሰደ ያለው እርምጃ ተጨማሪ ረሃብ ችግር እንዳያመጣ ተደጋግሞ ሲወቀስ ቆይቷል። ይህ እንዲህ እንዳለ መንግስት ባለፈው ከ2015 ዓመተ ምህረት በበለጠ ከገበሬው በግዳጅ ለመግዛት በየወረዳው 400 ሺህ ኩንታል ኮታ ሊጥል መሆኑን ጋዜጠኛ ቃለ ኢየሱስ በቀለ በተጨማሪ ጠቅሷል። አርሶ አደሩ ያመረተውን ስንዴ ለኮኦፕሬቲቭ እንዲሸጥ እንደሚገደድ ማዳበሪያ ያልደረሰው አርሶ አደር ኩንታል ማዳበሪያ እስከ 13 ሺህ ብር የገዛ ቢሆንም የኦሮሚያ ንግድ ቢሮ በሚቆርጥለት ዋጋ ምርቱን ለኮኦፕሬቲቭ እንዲሸጥ እንደሚገደድ ጨምሮ ጠቅሷል። ባለፈው አመት መንግስት የስንዴ ምርት ኤክስፖርት ማድረግ ጀመርኩ ቢልም የኬንያ ስንዴ በሞያሌ በኩል በኮንትሮባንድ እየገባ የኬንያ ስንዴ በኩንታል 5200 ብር እየተሸጠ መሆኑን የሀገር ውስጥ የ2015 ዓ.ም ምርት 6300 ብር እየተሸጠ መሆኑን ጋዜጠኛው ጨምሮ ጠቅሷል። መንግስት ባለፈው አመት በስንዴ ምርታቸው የሚታወቁትን ያሪስና ባሌ አርሶ አደሮችን አስገድዶ ኩንታሉን በ3200 ብር በመግዛት በ50 ዶላር ወደ ውጪ መላኩን የጠቀሰው ጋዜጠኛው አርሶ አደሩ ዘንድሮ መንግስት ሲያወስድብኝ በማለት እርጥብ ስንዴ ዘንድሮ ምርት ኩንታሉን በ5500 ብር እየሸጠ እንደሆነ መሰማቱንም አመልክቷል። በ2015 ዓ.ም መንግስት የስንዴ ገበያውን በማወኩ ዱቄት ፋብሪካዎች ምርት እስከ ማቆም ደርሰው የመኮሮኒና ዳቦ ዋጋ ከጥፍ በላይ በመናሩ የቱርክ ፍርኖ ዱቄት ወደ አገር ውስጥ የገባ በኪሎ 76 እና 78 ብር ይሸጥ እንደነበር አስታውሷል። የአገር ውስጥ ፍርኖ ዱቄት አዲስ አበባ ላይ 88 ብር የሚሸጠው በዚህ ምክንያት ተስፋ የቆረጡ ዱቄት ፋብሪካ ሰራተኞቻቸውን በመበተል ላይ መሆናቸውን ጭምር ጠቅሷል። አገዛዙ የወለደው ረሃብ አገሪቱን ከፍተኛ ዋጋ እንዳያስከፍላት በተደጋጋሚ ጥሪ ሲቀርብ ቆይቷል። በወልቂጤ ከተማ ይገባኛል ጉዳይ በህገወጥ መንገድ የተነሳውን ተቃውሞ ተከትሎ በአካባቢው ኮማንድ ፖስት ተጨማሪ ማስጠንቀቂያ አውጥቷል። የቀቤና ልዩ ወረዳ አመራሮች በስምምነት ያጸደቁትን መልሰው ለመቃወም መሞከራቸው እንደማይዋጣም የተገለጸ ነው። ሰሞኑን በጉራጌ ዞን ዋና መቀመጫ ወልቂጤ ከተማን ይገባኛል በሚል አስቀድሞ በዞኑ ስር ይተዳደር የነበረው ቀቤና ወረዳ ወደ ልዩ ወረዳ ካደገ በኋላ የምዕራብ ኢትዮጵያ ክልል ሲዋቀር በስምምነት ልዩ ወረዳ የሚፈቀድ ከሆነ ከ10 እስከ 12 ኪሎ ሜትር ርቀት የራሱን ከተማ እንደሚመሰርት የተሰጠውን ውሳኔ ወደ ጎን በማድረግ አላግባብ የቀረበ ጥያቄ መሆኑ የተገለጸ ነው። ኮማንድ ፖስት ተጨማሪ ማስጠንቀቂያ አውጥቷል። የጉራጌ ዞን ባለስልጣናት ይፋ እንዳደረጉት ዛሬ ኮማንድ ፖስቱ በአካባቢው ያለውን ሁኔታ መሰረት በማድረግ ሰሞኑን የተፈጠሩ ችግሮችና የሰው ህይወት መጥፋት ምክንያት የሆኑ ጉዳዮች እንዳይደገሙ ማስጠንቀቁን ገልጸዋል። በየቦታው የተለያዩ ትንኮሳዎች በመፍጠር የከተማውን ማህበረሰብ እንዳይረጋጋ ማድረግ
በማድረግ ወደ ወልቂጤ ከተማ ገብተው የሚወጡ ተሽከርካሪዎችና በግሪ የሚንቀሳቀሱ ዜጎች ላይ ህገወጥ ድርጊት እየተፈጸመ ያለው እንዲቆም ይህንን ጥብቅ መልእክት ከተላለፈበት ቀንና ሰዓት ጀምሮ መመሪያውን ሳይቀበል ወይም ተግባራዊ ሳያደርግ ቀርቶ በህገወጥ ድርጊት የሚሳተፍ የየመዋቅሩ የቀበሌ አመራርና ግለሰብ በጸጥታው አካሉ ለሚወሰድበት እርምጃ ኃላፊነት የማይወስድ መሆኑን በጥብቅ እናሳስባለን በማለት በወልቂጤ የተቋቋመው ጊዜያዊ ኮማንድ ፖስት ማስጠንቀቁ ታውቋል። የጉራጌ ሰላማዊ ትግልን ከሚደግፉና ከሚያስተባብሩ አንዱ የምክር ቤት አባላቱ ታረቀኝ ደግፌ ሁሉም የቀበና አመራሮች ለህዝብ አያስቡም ስንል ስንጮህ የሚሰማን የለም። ዛሬም ነገም የቀበና አመራር ለቀበና ህዝብ እድገት ሳይሆን ውርደትን እያከናነቡት ይገኛል በማለት በማዕከላዊ ኢትዮጵያ ረቂቅ ህገ መንግስት ተብሎ ለትችት ውይይት ሲቀርብ የቀበና አመራሮች ልዩ ወረዳ ሲመሰረት ከአምስት እስከ አስር ኪሎ ሜትር መራቅ አለበት የሚለውን ተስማምተው ያለምንም ኮሽታ አጨብጭቦ ማለፋቸውና ወልቂጤ በነበረው የሞሽን ውሳኔ ላይም ቀበና ልዩ ወረዳ ሲወሰንበት በማያሻማ መልኩ ወልቂጤ የጉራጌ ዞን አስተዳደር ነው ብለው ተስማምተው የወጡ ቢሆንም ህዝቡን አጀንዳ በመፍጠር ለማጋጨት እየሞከሩ መሆኑን ጠቅሰዋል። ዛሬ ላይ መልሰው ልዩ ወረዳው አደራጅተው ህዝቡን ወደ ልማት ማስገባት ሲገባቸው ለዘረፋ እንዲመቻቸው አጀንዳ እየፈጠሩ በሰበብ እንዲሆንን እንዲህ ተደረግን እያሉ የቀበና ህዝብን ማሞኘት ነው አላማቸው በማለት ወደ ጥፋት ማምራታቸውን ገልጸዋል። በወልቂጤ ወሰን ይገባኛል ባዶ ጩኸት ልዩ ወረዳው ወደ ቁልቁለት አትውሰዱት፣ ልማት ከፈለጋችሁ ራሳችሁን ችላችሁ አልሙ በማለት በግጭት ትንኮሳ የወልቂጤ ወሰን ይገባኛል የሚለው ተቀባይነት የሌለው ሀሳብና ተጨማሪ ግጭት የሚያመጣ መሆኑን ጠቆም ለማድረግ ሞክረዋል። የጸጥታ ሰዎች ሰሞኑን የተፈጠረውን ግጭት ተከትሎ የብሔር ተዋጽኦ በሚል ዋና የግጭቱ ፈጣሪዎችንም ራሳቸውን ለመከላከል የሞከሩ ዜጎችንም በኮታ እያፈሱ ማሰራቸውንም በተመለከተ የምክር ቤት አባሉ ተቃውመዋል። እስሩ በብሔር ተዋጽኦ የሆነ ይመስላል። አጥፊ ዘራፊና ራሱን ለመከላከል ጥረት ያደረገው ሚዛናዊ ለመምሰል ከሁለቱም ወገን እያሉ ማሰር አግባብ አይደለም ያሉት የምክር ቤት አባሉ ዋናው ነገር የማን እንቅስቃሴ የወንጀል ኢለመንት አለው ብሎ መመርመር ይገባል በማለት የጉራጌ ልጆች ለአመታት ሲታሰሩ ቆይተዋል። ዛሬም ያለ ጥፋታቸው ታፍነው በግፍ መታሰራቸው ይታወቃል። አሁንም የአፈሳ እቅድ ሊኖራችሁ እንደሚችል መረጃው አለን። በእርግጠኝነት እኛ እንኳን እስር ሞትን ማንፈራም በማለት አላግባብ የሚደረግ እስርንም እርምጃ ተቃውመዋል። ወልቂጤ ከተማ ለጉራጌ ህዝብ የህልውና መሰረትና እስትንፋስ ናት በሚል በወልቂጤ ከተማ ሁሉም ብሔር ብሔረሰቦች ተከባብረው የሚኖሩበት በመሆኑ የቀበና ልዩ ወረዳ እናደርጋለን በሚል እየተወሰደ ያለው እንቅስቃሴ በአግባቡ ካልተገታ ተጨማሪ ዘረፋና ጥቃት ህዝቡ ለማስተናገድ ፍላጎት እንደሌለው ባለስልጣናት ሊያውቁ ይገባል የሚሉ ጥሪዎችም ተከትለው መቅረብ ጀምረዋል። የጉራጌ ህዝብ ያቀረበው የክልልነት ጥያቄ ወደ ጎን በማድረግ በአሁኑ ወቅት ለወልቂጤ ከተማ ህልውና ጉዳይ ላይ ትኩረት ማድረጉም ከጀርባው ራሱን የቻለ የፖለቲካ ሴራ ውጤትና እነዚህ ኃይሎች የሚደግፉት የጉራጌ ህዝብን ህልውና መቀበል የማይፈልጉና ጉራጌን ለመደፍጠጥ በሚያስቡ ወገኖች ጭምር ነው የሚሉ ቅሬታዎችም ሲቀርቡ ቆይተዋል። የቀበናን እንቅስቃሴ እንደግፋለን ያሉ ወልቂጤ ከተማ ላይ ሰሞኑን ረብሻ በፈጠሩበት ወቅት ያደረጉትን ተቃውሞ ተከትሎ ቀበና ኦሮሞ ነው፣ ኦሮሞ ቀበና ነው በሚል ያገዛዙን ጉልበት ለመጠቀም መሞከራቸውን ጠቅሰን መዘገባችን አይዘነጋም። በአሜሪካው ሚኒሶታ ግዛት የዲሞክራቲክ ፓርቲ የህዝብ እንደራሴዋ ኤላሃን ሆመር በሰሞንኛው የእስራኤልና የፍልስጤም ሐማስ መካከል እየተካሄደ በሚገኘው ግጭት ዙሪያ በሰጠውት አስተያየት በእኔና በቤተሰቦቼ በስራ ባልደረቦቼ ላይ የደህንነት ስጋትም አሳድሮብኛል ሲሉ የቀኝ ዘመም የህዝብ እንደራሴዎችን ወቀሱ። ትውልደ ሶማሊያዊቷና የእስልምና እምነት ተከታይ የሆኑት ኮንግረስ ውመን ኤልሃን እስራኤል በፍልስጤማውያን ላይ በተለይ በጋዛ ጉዳይ በሰጧቸው ተቃውሞ ቀኝ ዘመም በሆኑ የህዝብ እንደራሴዎችም አባላት የአሸባሪዎች ደጋፊ ተአማኒነት የሌላት የሚል ውንጀላና የማስፈራራት ዛቻዎች እየደረሰባቸው እንደሚገኝ መናገራቸውን ኤንቢሲ ዜና መግለጫቸውን አጣቅሶም ዘግቧል። ኮንግረስ ውመን ኤላን ኦመር በቅርቡ ወደ ቢሮቸው ከደረሰ ያልታወቀ የድምፅ መልእክት መካከል የእርሳቸውንና የልጆቻቸውን የሚሰልሉ የአክራሪ ቡድን ስራውን እየሰራ መሆኑን የእርሳቸውም ሙሉ አድራሻ መገኘቱንና ለደፋሪዎችም አሳልፈው እንደሚሰጡ የሚገልጽ የማስፈራሪያ መልእክት ማግኘታቸውን ገልጸዋል። ሌላም ደዋይ ወይም አስተያየት ሰጪም እንዲሁም አንቺ አሸባሪ ሙስሊም የሚል መልእክት ማስተላለፉን ጠቅሰው ከሌላም ደዋይ የለበሽውን ሂጃብን እናወልቀዋለን፣ ቀንሽን ጠብቂ የሚል ዛቻም እንደተላከላቸው በመግለጫቸው ላይም ጠቅሰዋል። የፍልስጤማውያን ታጣቂ ቡድን ሐማስ ድርጊትን በጽኑ ያወገዙት የእስራኤል መንግስትን ዋነኛ ተቺ መሆናቸው የሚነገርላቸው ኮንግረስ ውመን ኤላን ኦመር እና የፕሮግሬስም የሚል አቋም ያላቸው የህዝብ እንደራሴዎች ጓዶቻቸው በሪፐብሊካን
ሱዳን ቀኝ ዘመሞች በኩል ተገቢ ያልሆነም ጥቃትና ትችትም የስም ማጥላሸት ዘመቻም እየተካሄደባቸው መሆኑን በመግለጫቸው ላይም ጠቅሰዋል። በጆርጂያ ግዛትም የሪፐብሊካን ፓርቲ አባል የሆኑት ማርጆም ቴይለር ግሪን ትውልደ ፍልስጤማዊቷን የምክር ቤቱ አባል የሆኑትን ራሺዳም ታይባን በቅርቡ በማህበራዊ ትስስር ገጻቸው አንቺ የሐማስም ደጋፊና የአሸባሪዎችም አፍቃሪ የሚል ዘለፋም እንዳቀረቡባቸው የኮሎራዶ ግዛትም የኮንግረስ ውመን ሎራን ቦትቤርትም እንዲሁ ኮንግረስ ኦመርን የጂሃዲስት ቡድን ወይም ጂሃዲስት ስኳድ ብለው መጥራታቸውን በዚሁ ስጋት አዘል መግለጫቸው ላይም አስፈራዋል። የአሜሪካ የተወካዮች ምክር ቤት ካፒታል ሆል የፖሊስ ኃላፊዎችም ባለፈው ሳምንት ኮንግረስ ውመን ኦመርና ታይባን ጨምሮ በርካታ ተወካዮችም ሕይወታቸው አደጋ ላይ እንደሆነ የቅድመ ጥንቃቄ መረጃ እንደደረሰው አስታውቋል። የሐማሱ ታጣቂ ቡድን በሰላማዊ እስራኤላን ላይ ከሁለት ሳምንት በፊት በፈጸመው ጭፍጨፋም ተከትሎም እስራኤል እየወሰደችው ባለው የመልሶ ማጥቃት ጋር በተነሳም በአሜሪካ በአውሮፓ የሚገኙ እስራኤላንና የፍልስጤም ዜጎችም በስጋት ውስጥ መውደቃቸውን የእምነት ተቋማትና ትምህርት ቤቶች ላይም ጥብቅ ቁጥጥር እየተደረገ መሆኑን የተለያዩ ዘገባዎችም ይገልጻሉ። በግብጽ በጋዛ ጉዳይ ተደረገው ዓለም አቀፍ ጉባኤ ለስምምነት መበተኑ ተገለጸ። በስብሰባው እስራኤል ስላልተገኘች ጥቃቱን ለማቆም ስምምነት ላይ አልተደረሰም። በትላንትናው ዕለት በግብጽ ዋና ከተማ ካይሮ በግብጽ አስተባባሪነት የተካሄደው በጋዛ ጉዳይ የሚያተኩረው ዓለም አቀፍ ጉባኤ ያለ ስምምነት መበተኑን ዛሬ ወጡ መግለጫዎች ገልጸዋል። በግብጽ በጋዛ ጉዳይ ተደረገው ካይሮ ሰሚት ፎር ፒስ ስብሰባ ያለ ውጤት መጠናቀቁን የሚጠቅሱ ዘገባዎች በስብሰባው የተገኙት አረብ አገሮች የአረብ መሪዎች እስራኤል በጋዛ የምታደርገውን የአየር ድብደባ እንድታቆም ያወገዙ ሲሆን ምዕራባውያን ደግሞ ንጹሃን ከጥቃት መጠበቅ አለባቸው የሚል አቋም ማራመዳቸውን ጠቅሶ ሮይተርስ ዘግቧል። በስብሰባው እስራኤል አለመገኘት ጥቃቱን ለማቆም ስምምነት ላይ ሳይደረስ የቀረ ሲሆን ስብሰባውን የጠራችው ግብጽ የካይሮ ስብሰባ ተሳታፊዎች ለሰላም ጥሪ አቅርበው ያልተፈታውና የቆየው የፍልስጤም ጥያቄ እንዲፈታ ጥረት ይጀምራል የሚል ተስፋ እንደነበር አታውቋል። የእስራኤል መሪዎችና የውጭ ጉዳይ ሚኒስትሮች ሳይገኙ የጋራ መግለጫ ሳይወጣ ስብሰባው የተጠናቀቀ ሲሆን ከተቀሰቀሰው ሁለት ሳምንት የሞላው እስራኤል ሐማስ ጦርነት በሺ የሚቆጠሩ ሰዎች እንዲገደሉና 2.3 ሚሊዮን የጋዛ ነዋሪዎች ለሰብአዊ ቀውስ እንዲዳረጉ የሐማስ ጥቃትን የአረብ ሀገራት ወደ ጎን በማድረግ እስራኤል ማውገዛቸው ሌላው አነጋጋሪ ጉዳይ ሆኗል። እስራኤል በጥብቅ የሚጠበቅ ድንበሯን ተጥሶ በመግባት 1400 የሚሆኑ ዜጎቿ የገደለባት ሐማስን በእግረኛ ወታደር ለማጥቃት እየተዘጋጀች ስትሆን በስብሰባው የተሳተፉት ዲፕሎማቶች ውጤት ይመጣል ብለው ተስፋ አለማድረጋቸው ታውቋል። የጋዛ ጤና ሚኒስትር እንዳሳወቀው የአየር ጥቃት ከጀመረ ወዲህ 4385 ፍልስጤማውያን መገደላቸው ተገልጿል። የአረብ መሪዎች የእስራኤል ጥቃት በአስቸኳይ እንዲቆም ሲጠይቁ ምዕራባውያን ግን ለንጹሐን ሰብአዊ እርዳታ ማድረስና ተያያዥ ጉዳዮችን እስራኤል ራሷን የመከላከል መብት ጭምር ትኩረት መስጠታቸው ታውቋል። ዓለም አቀፉ የቀይ ጨረቃ ድርጅት የጋዛ ሆስፒታሎች ነዳጅ ካላገኙ እንደሚዘጉ ያስጠነቀቀ ሲሆን ሰብአዊ እርዳታ መድረስ ጀምሯል። 20 የሰብአዊ እርዳታ ምግብና ቁሳቁስ የጫኑ ከባድ ተሽከርካሪዎች በራፋህ ድንበር በትላንትና ሁለት አልፎ የገቡ ሲሆን የጋዛ ነዋሪዎች ሰብአዊ እርዳታ ሲቀርብላቸው ከጦርነቱ ወዲህ ትላንት የመጀመሪያ ጊዜ መሆኑን፣ ትላንት የገባው የእርዳታ አቅርቦት መድኃኒት፣ ምግብ፣ ውሃና የሬሳ ሳጥን ያካተተ ቢሆንም እስራኤል ነዳጅ ድንበር ተሻግሮ እንዲገባ ዛሬም ፈቃድ አልሰጠችም። የህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያቸው የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ድረሳችሁ። የህብር ሬዲዮ ኦፊሻል ሴቱብ ቻናላችንን ሰብስክራይብ ያላደረጋችሁ ሰብስክራይብ በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን ላይክ በማድረግ ሼር በማድረግ አስተያየቶቻችሁን በመስጠት አብረውነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።